ሰላም ሰላም ዝገት ማህበረሰብ እንዴት ናችሁ? ኢዚ እንዲጊ በሌላ ቪዲዮ ከች ብያለሁ። ዛሬ እንደምታዩት የመጣሁት በፎርትናይት ነው። ፎርትናይት ከተጫወትን ትንሽ ቆየን እዚህ ቻናል ላይ አባቲ። ለማንኛውም አላዝጋችሁ በቀጥታ ወደ ቪዲዮ እገባለሁ። ዛሬ እስቲ እናያለን ምን እንደምንጫወት ፎርትናይት ላይ። ምን አዳዲስ ነገር ያለ አይመስለኝም ሆነስትሊ። ምንድን ነው ደግሞ አዲስ ፓክ? ማንም አይገዛላችሁም። ባይ ዘ ዌይስ እሺ ምን እንጮት? ሶሎ ዶ ዌስትሮ ስኳድ ስኳድ እንጮት። እስቲ በና ስኳድ አልጮትም። ብዙ ጊዜ ከሰዎች ጋር ከተጫወትኩም ተናድጄ ነው የምወጣው፣ ግን እስቲ እንጮት። አሁን ራሴን እንደ ጎበዝ እያየሁ ሳይሆን ዩዥሊ ስኳድ ስትጫወቱ አንዳንድ ሰው በሲሪየስ ይጫወታል፣ አንዳንድ ሰው ደግሞ ያላግጣል። በቃ ስኳድ ብቻ አንድ ደግሞ ገብተ ምንም ማድረግ አይችልም። እዳ ብዙ ስኳድ አልጫወትም። እሺ በነገራችን ላይ አዲስ ከሆናችሁ ለዚህ ቻናል ይህን ቻናል ሰብስክራይብ፣ ላይክ፣ ሼር ብታደርጉ ደስ ይለኛል። ለእኔ ትልቅ ነገር ነው። አልፈለጋችሁም፣ ኢትስ ኦኬ። እሺ አሁን እንደለመደብኝ ቪዲዮዎቹን ኤዲት ስለማላደርጋቸው ቶሎ ከነዚህ ሰዎች አካባቢ ልጥፋ። ኦኬ ይህ ነገር ያደረገብኝ ገብቷችኋል አይደል? እኔ ላይ ከዚህ በፊት የተጫወትኩት ጨዋታ ስላሸነፍኩ ነው። ያ ማለት ላስት ታይም ሜን ጌም ስጫወት አሸነፌ ነው ጨዋታውን የጨረስኩት ማለት ነው። ዋው በስመ አብ። የምር ቢሆን ግን አስባችሁታል? እሺ እዛ እንሂድ ብለዋል። እንሂድ ላቸው እስቲ በናት ያወራሉ። እንዴት ስል ጠይቃቸው። ያው ያው ማንም አያወራ። ስለዚህ እኔ ማርፌ ማይክ ሚውት ላድርግ። ብዙ ጊዜ ለዚህ ቻናል ስኳድ መጫወት ጀምሬ ከዛ አስጠልቶኝ ቪዲዮ እንድሌት አድርጌ አውቃለሁ። ብዙ ጊዜ አይቀናኝም ስኳድ ሆነስትሊ። ገደልኩት። ሁለቱም ጀለስ ምን ሆነ የቆሙ?
እንዴ የምን አተካራ ነው? ከላይ ተፋጨፉ ነው። ነፍሴ እኮ ተነሽ ስለሆነች እኮ ነው። Oh my god. ተናገረ ያለው ነፍሴ ተነሽ ስለሆነች ነው ብያለሁ። አንድ ሰው መጣ ወላ ደጠቃች Can you revive me please? Oh my god. Yo, come fucking save me, bro. Dumbass niggas. See us talu. Yeah, besides you know, yeah, fuck it, hey, this the reason why I don't want to play squad, man. እሺ አሎ ደሜጅ ቁጥ ግን እሺ ሊያዘው Y'all, let's go.
زلل نو እናቱን ወሰደብኝ ኪሌ። በጣም ከገደልኩት ይችላሉ። ደደብ ነኝ እኔ ግን እግዚአብሔርን ኧረ ሂጅ ላግዛቸው። መታውት መታኝ። yes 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 አረ እንዳት ሞቱ በእናታችሁ። አረስ አድነኝ አባቴ በእናት። yes መታኝ። that's crazy እኔ ኩርም ኮልም ከፍተኛ ኪል ያለኝ behind you behind you behind you behind you cover yes ሁለት የናካውቶኝ አዳኑኝ። why why did you do that brody yes you're so good bro Thank you, y'all.
ወይኔ መታወት ከግድልኩት ስላለው ወይኔ ናካው ታረኩት በጣም ነው የምችለው በጣም ነው የምችለው አገኘኝ ናሽና ጎበዝ እናታቸው እንዴት አገኘኝ? ስማ አንዳንዶቹ እኮ በጣም ነው የሚችሉት። ኦ የ አሸነፍን ሌትስ ጎ የ ሌትስ ጎ ቤቢ ስ ዋት አም ታልኪንግ አባውት ሄል የ ባት ኤኒዌይስ እነሱ መጮህ ፈልጓል ድጋሚ እኔ ያኔ አልመጮት አልፈለኩም 25 ባትል ስታር አገኘው እስቲ በ25 ባትል ስታር ምን መግዛት ይችላል መጀመሪያ ኦ 30 ምናን አለኝ ሰላሳ አንድ ቀረኝ
እነዚህን አስተተቸከ ጨረስኩኝ እቺኛን ቸከስ ማግኘት ይችላል ማለት ነው። ኦኬ አሁን 11 ብቻ ቀረኝ። ኤም በገዛ 5 ይቀረኛል። አምስተኛው ይሄ መግዛት ይችላል ማለት ነው። በቃ አሁን 0 ቀረኝ። እስቲ አንድ ደግሞ ሶሎ እንጫወትና አይሻልም ወይስ ይብራብን? ዛሬ ኦልሬዲ 23 ደቂቃ ሪኮርድ አድርጌያለሁ። አይ ከዚህ በላይ ቪዲዮ አይብዛ ያላችሁ ስለሆነ ሰዓቱ ይብራብን። በቃ ሊክስታም ድዋጨታለን። መቻቹ ላይክ ሼር ሰብስክራይብ እንዳትረሱ። ፒስ አይ